የኢትዮጵያና የቻይና ግንኙነት ረዘም ያለ ዘመናትን ያስቆጠረ ነው ከጊዜ ወደ ጊዜ እየተጠናከረም አሁን ያለውን መልክ ይዟል በመተማመን ላይ የተመሠረተው የሀገራቱ ግንኙነት ከስልታዊ የልማት አጋርነት እስከ ሰብአዊ ድጋፎች ይዘልቃል በተለይ ደግሞ እንደ ኢሮፕያን አጣጠር ከ2016 ጀምሮ ከኢትዮጵያ ጎን በመሆን ሰብአዊ እርዳታ የምታደርገው ቻይና አሁንም በሀገራችን በተለያዩ ምክንያቶች ከቀያቸው ለተፈናቀሉና በኤሎኖ ምክንያት ችግር ላጋጠማቸው ወገኖች የሚውል በገንዘብ ሲተመን 26 ሚሊየን ብር የሚያወጣ የስንዴና ሩዝ ሰብአዊ ድጋፍ በማድረግ አጋርነቷን አረጋግጣለች የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳም ሰብአዊ እርዳታው ትክክለኛው ጊዜ ላይ የተደረገ ነው ብለዋል የቻይና መንግስት ወቅታዊ ሆነ ምላሽ የተሰጠበት አግባብ ነው ያለው ለምንደ ወቅታዊ የምንለው እንደምታውቁት ከሁለተኛው የአመቱ አጋማሽ በአብዛኛው አርሶ አደሩ በግብርና ስራ ላይ የሚሰማራበትና የእርዳታ አቅርቦት በሰፊ የሚፈለግበት ወቅት ስለሆነ ይሄ የእርዳታ አቅርቦቱ ሳይቆራረጥ ሳይቆራረጥ አመቱን በሙሉ በተለያዩ እንዲሄድ የሚያስችል እርዳታ መሆኑ ለየት ያደርገዋል በእርዳታ አቅርቦት ሂደት ውስጥ ትልቁን ሚና የሚጫወተው የኢትዮጵያ መንግስት እንደሆነ የገለጹት ኮሚሽነሩ የቻይና ድጋፍ መንግስት የሚሰራውን ስራ የበለጠ እንደሚያጠናክረው ነው የተናገሩት በእርዳታ አቅርቦት ረገድ የኢትዮጵያ መንግስት ነው እንግዲህ በአብዛኛው ግንባር ቀደም ሀላፊነት በመውሰድ ከሀገር ውስጥ ገበያዎች እየገዛ እንደዚሁም ከውጭ ሀገርም እየገዛ እያቀረ የሚገኘው ስለዚህ ዛሬ የተሰጠው የቻይና መንግስት ድጋፍ ኢትዮጵያ መንግስት እያደረገ ያለውን የእርዳታ ቅርቦች ስራ በበለጠ እንዲጠናከር የሚያደርግና ለዘጎቻችን በታቀደው መሰረት በሚፈለገው መጠንና ወቅት እንዲደርስ ለማድረግ ትልቅ አስተዋጽኦ አለው ኢትዮጵያና ቻይና ያላቸውን ሁሉን አቀፍ ግንኙነት ያደነቁት በኢትዮጵያ የቻይና አምባሳደር ታንጂያን ቻይና ለኢትዮጵያ የምታደርገውን ሰብአዊ ድጋፍ ወደፊትም አጠናክራ ለመቀጠል ዝግጁ መሆኗን ገልጸዋል ኢትዮጵያ ትልቅ ሀገር ናት ልክ እንደ ቻይና ሁሉ የሚያኮራ ባህልና ታሪክ አላችሁ ወደፊት ብሩህና ደማቅ የሆነ ተስፋ እንደሚኖራችሁም አምናለሁ ትልቅ ለሆነችው ሀገራችሁ ኢትዮጵያ መልካምና ቀና የሆነውን ሁሉ እመኛለሁ ለሀገራቱ የወደፊት የጋራ ትስስርም ጭምር ስለዚህም ሁልጊዜ ቢሆን ለችግር የተጋለጡ ወገኖችን ለመታደግ ለሚደረገው የሰብአዊ እንቅስቃሴ ከዚህ የበለጠ ሁኔታ ለማገዝ ዝግጁ ነ አምባሳደሩ ቻይና ከኢትዮጵያ ጋር ላላት ግንኙነት ትልቅ ዋጋ እንደምትሰጥ ጠቅሰው ከሰብአዊ እርዳታው ባሻገር የሰው ኃይል ልማት ላይም ስልጠናዎችን በመስጠት እየሰራች መሆኗን አስረድተዋልብዙ ሰዎች ቻይና ጠንከር ያሉ የመሰረተ ልማት ፕሮጀክቶች ላይ ብቻ እንደምትሳተፍ ነው የሚያውቁት ነገር ግን በዚህ ብቻ ሳይወሰን ላለፉት አምስት አስር ዓመታት በነፃ የህክምና አገልግሎት መስጠት ባለፈው አንድ አመት ብቻ ከ1500 በላይ ኢትዮጵያውያን እንደዚሁም የመንግስት ባለስልጣናትን ኤክስፐርቶች ና በተለያዩ ዘርፎች ላይ የተሰማሩትን ጨምሮ በቻይና በሰው ኃይል ልማት ዙሪያ አጫጭር ስልጠናዎችን ወስደዋል ከዚህም ባሻገር ከ200 በላይ የሚሆኑ ኢትዮጵያውያን ደግሞ የሁለተኛ ዲግሪ ና የፒኤችዲ ዲግሪ ትምህርት ድል ከቻይና ዩኒቨርሲቲዎች እንዲያገኙ ተደርጓል ይሄም ተጠናክሮ የሚቀጥል ይሆናል